ህገወጥ ደላሎች ላይ የሚወሰደውን እርምጃ ሊያጠናክር የሚያስችል የህግ ማሻሻል እየተሰራ መሆኑ ተገለጸ ህገወጥ ደላሎች ላይ የሚወሰደውን እርምጃ ጠበቅ ለማድረግ የሚያስችል የህግ ማሻሻል ስራ እየተሰራ ነው አለ የፍትህ ሚኒስቴር በየብስ አንዴ በባህር እያንከራተተ ያለውን እያሳየ በሌላ ነገር እያማለለ በቋፍ የነበረን ልብ የሚያሸፍተው ደላላ መሆኑን ብዙዎች ይናገራሉ የኢፌዴሬ ውጭ ጉዳይ ሚኒስቴር ዶክተር ቴዎድሮስ አድሃኖም በጥናት የተረጋገጠ እውነትን ተንተርሰው ለፓርላማው ሲናገሩም በተለይ ኢትዮጵያውያን ደላሎች መረባቸውን በተለያዩ ሀገራት አርዝሟል ይህም በመሰለ ህገ ወጥ ተግባር ላይ ሲሳተፉ በተገኙት አካላት ላይ እርምጃዎች ቢወሰዱም ታዲያ ድርጊቱ መልክና ስም እያቀየረ እንዲሁም እየተባባሰ መቀጠሉን መረጃዎች ያሳያሉ ለድርጊቱ አለመቀነስ ምክንያት ደግሞ በእነዚህ ህገወጦች ላይ የሚወሰደው እርምጃና ቅጣት አስተማሪ ሊሆን ባለመቻሉ ሊሆን እንደሚችልም ስምምነት ላይ መድረሱን የፍትህ ሚኒስትሩ አቶ ጌታቸው አምባዬ ይናገራሉ እሳቸው እንደሚሉት በ1997 ዓ ምህረት የተዘጋጀውን የወንጀለኛ መቅጫ ላይ ከህገወጥ ወጥ የሰዎች ዝውውር ጋር ተያይዞ ለተጠቀሱ አራት ህገ ወጥ ድርጊቶች ከአምስት ዓመት እስከ 20 ዓመት የሚደርስ የእስር ጊዜና እስከ 50 ሺ ብር የገንዘብ ቅጣት እንዲወሰድ የተቀመጠ ቢሆንም ይህ የቅጣት መጠን ግን አሁን ላይ ድርጊቱ ከሚፈጸምበት አግባብ ጋር ሲነጻጸር በጣም ዝቅተኛ ነው ብለዋል ስራው በቅንጅት እንደ መሰራቱና አንድ ደላላ ከአንድ ሰው ከሚያገኘው የገንዘብ መጠን ጋርም ሲነጻጸር የሚደርስበት የእስርም ሆነ የገንዘብ ቅጣት ሊያስተምር የሚችልበት እድል ዝቅተኛ ነው ሚኒስትሩ እንደሚሉት ስለሆነም ታዲያ በድርጊቱ ከሚፈጠረው ጉዳት ጋር ተነጻጽሮ ድርጊቱ ሙሉ በሙሉ ለማጥፋት የሚያስችል እርምጃ ለመውሰድም የሚያስችል የህግ ማሻሻያ እየተዘጋጀ ነው ብለዋል የህግ የማሻሻል ስራው በቅርቡ ተጠናኮ ስራ ላይ እንደሚውል ነው ሚኒስትሩ የተናገሩት የህገ ውጥ የሰዎች ዝውውሩን በመክታት የዜጎችን ስቃይና ሞት ለማስቆም መንግስት በፊናው ይህንና መሰል ስራዎችን ቢያከናውንም የህብረተሰቡ ተሳትፎ ከሌለበት ግን ፋይዳ እንደሌለው ነው ሚኒስትሩ የተናገሩት ለዚህ ደግሞ ህገ ወጦች ማጋለጥ አንዱ ሲሆን ራሱን ስደትን መጽሄፍ ደግሞ ሌላኛው መሆኑን ነው አክለው የተናገሩት